አሸባሪው ህወሓት የኢትዮ ጅቡቲ ዋና መንገድ ለመዝጋት የንግድ መስመር የሆነችውን የሚሊን ከተማ ለመቆጣጠር በባቲ በኩል አድርጎ ጥቃት እየሰነዘረ መሆኑ ይታወቃል። ይሁንና የሀገር መከላከያ ሰራዊት፣ የአፋር ልዩ ኃይል፣ ሚኒሻና የአፋር ህዝብ በጋራ በመፋለም ምኞቱን ከንቱ እያደረጉበት ነው። የሚሊን ከተማ ነዋሪዎች አሸባሪው የለመደውን ውሸት ፕሮፓጋንዳ ከማናፈስ በቀር ምንም አይነት አቅም እንደሌለውና እየተደመሰሰ መሆኑንም ገልጸዋል። የከተማዋ ነዋሪዎች በአሸባሪው የሐሰት ፕሮፓጋንዳ ሳይበገሩ መደበኛ የዕለት ተዕለት ሕይወታቸውን እየመሩ መሆኑንም ተናግረዋል። አፋር እስከ መጨረሻ ድረስ አብረን እንሞታለን። እነሱ እዚህ ተመኝተውት ይቀራሉ። ይሄን መንገድ አይገቡም። የእውነት ነው የምልህ፣ ሊገቡም አይችሉም። የተለመደ ነው። ህወሓት የዋሸ ህዝብን የዋሸ ነው። ብዙ ጊዜ ማረባሽ ያዘው፣ ሌላ ነገር የለም። ሚል ላይ ምንም ነገር የለም። ገባ የሚባለው ነገር ውሸት ታሪክ ነው። ሲመሰረትም ጁንታ በውሸት ነው የተቋቋመው፣ በውሸት ነው። አሸባሪው ቡድን የሐሰት መረጃውን ከማናፈስ ውጪ የሚሊን መተላለፊያ መስመር መዝጋት ህልም ሆኖ የሚቀርበት መሆኑን የሚሌ ወረዳ ዋና አስተዳዳሪ አቶ አሊ ዊቲካ ገልጸዋል። ጀግናው የሀገር መከላከያ ሰራዊት፣ ጀግናው የአፋር ልዩ ኃይል፣ ሚሊሺያው አጠቃላይ በጋራ በመሆን ጁንታውን እንዳልነበረ እያደረጉት ነው። ምንም አይነት የጦርነት ወይ ደግሞ የስጋት እንቅስቃሴ የለም። እንደምታዩት እዚህ አካባቢ በሌላ በኩል አሸባሪው ቡድን በወረራ በያዛቸው የአፋር ክልል አካባቢዎች ከፍተኛ የሰብአዊ መብት ጥሰት እየፈጸመ እንደሚገኝ የጭፍራ ግንባር ኮማንድ ፖስት አስታውቋል። ቡድኑ የመንግስትና የህዝብን ሀብት ዘርፏል፣ መውሰድ ያልቻለውን ደግሞ አውድሟል። የአፋር ህዝብ ዳጉ በተሰኘው የመረጃ መለዋወጫ ባህል አማካኝነት የአሸባሪው የህወሓትን እንቅስቃሴ የሚመለከቱ መረጃዎችን እየተለዋወጠ በመሆኑ ጥላትን ለመመከት መልካም እድልን ፈጥሯል ነው ያሉት የጭፍራ ግንባር ኮማንድ ፖስት አስተባባሪ አቶ አብዱ ሙሳ። ከሚኒሻና ከመከላከያ እና ከልዩ ኃይል ጎን ተሰልፎ ነው ያለው። ስለዚህ ለመከላከያ አስፈላጊውን ስንቅ ለልዩ ኃይል፣ ለሚኒሻ ደጀን እየሆኑ ከኋላ ከኋላ እየተከተለ ማህበረሰቡ በንቀት ህሊና ነው እየታገለ ያለው። የአፋር ልዩ ኃይል ምክትል አዛዥ ኮማንደር መሐመድ ሰናይ በበኩላቸው አሸባሪው ውጊያ በከፈተባቸው ግንባሮች ሁሉ የአፋር የጸጥታ ኃይሎች ከመከላከያ ሰራዊት ጋር በመቀናጀት የሀገር ሉዓላዊነትን እያስከበሩ ነው ብለዋል። የአፋር ህዝብ ሁነሹ ውሸትና ሁነሹ ፕሮፓጋንዳ ራሱ ያውቃል። አደናጋሪም ሁነሱ ያውቃል ስለሆነ ስለዚህ ነኛ በጥሩ ሁኔታ ነው ያለኛ ግንባር እየወጋ ነው ያለው፣ እየመለሸ ነው። እነሱ ወደ ኋላ እየፋፋ ነው ያለው። የአፋር ሚኒሻ አባላት አሸባሪ ቡድን እስኪወግድ ድረስ ከጸጥታ ኃይሉ ጎን ተሰልፈው እንደሚፋለሙ የገለጹ ሲሆን በሌሎች አካባቢዎች የሚገኙ የሚኒሻ አባላትም ከመከላከያው ጎን ተሰልፈው አሸባሪውን እንዲመክቱ ጥሪ አቅርበዋል። ዘገባውን ያገኘነው ከኢትዮጵያ ዜና አገልግሎት ነው።